Hey guys, ታጀው ጸጋ ነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። ሃይ ጋይስ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ዛሬ የምናየው ስለ ኢንተርቪላን ነው። እንደምናውቀው ባለፈው ቪዲዮ ላይ እንደሰራ ነው የተለያዩ ቪላኖችን ክሬት ማድረግ እንችላለን በሁለት አይነት መንገድ። አንደኛው በኤል3 ስዊች ነው። ሁለተኛው ደግሞ ኤል2 ስዊችን ተጠቅመን ቪላን ክሬት ማድረግ እንችላለን ማለት ነው። የባለፈው ቪዲዮ ላይ እንዳያችሁት የተለያዩ ቪላኖች ከሆኑ ኮሚኒኬት አያደርጉም። ለዛም ያስፈልገናል ብለናል አይዘር ራውተር አይዘር ኤል3 ስዊች ማለት ነው። ዛሬ የምናየው እንዴት ኤል3 ስዊችን ተጠቅመን ኢንተርቪላን ክሬት እናደርጋለን ማለት ነው። ያው ቪላን እንዳየነው ቪላን ብሮድካስት ዶሜን ሪዱስ ለማድረግ እና ፐርፎርማንሱን ደግሞ ኢምፕሩቭ ለማድረግ ነው ብለናል። ቪላን እስካለ ድረስ ኢንተርቪላን ኮሚኒኬሽን ግድ ነው ማለት ነው። ምክንያቱም የተለያየ ቪላን ሊኖራቸው ይችላል። አይዘር 100 አይዘር 200 አይዘር 50 ሊሆን ይችላል። እያንዳንዳቸው ተመሳሳይ ኔትወርክ ውስጥ የሚሆኑ ዲፈረንት ኔትወርክ ውስጥ የሚሆኑ ኢንተርቪላን ያስፈልገናል ማለት ነው። እርስ በርስ ምን ማድረግ ስላለብን ኮሚኒኬት ማድረግ ስላለብን ማለት ነው። ዛሬ የምናየው በኤል3 ስዊች እንዴት ኢንተርቪላንን ክሬት እናደርጋለን ማለት ነው። ኮመንሊ ሁለት አይነት መንገድ ነው ያለው። አንደኛው ራውተር አኖስቲክ ነው። ሁለተኛው ደግሞ ኤል3 ስዊችን ተጠቅመን ኢንተርቪላን ክሬት ማድረግ እንችላለን ማለት ነው። ዳይሬክትሊ ወደ እሱ ነው የምንሄደው። አሁን እሱን ከማድረጋችን በፊት በዚህ ኢንፎርሜሽን ዲፔንድ እንሆናለን። አንደኛ ቪላን 10 ነው ላይት ዲፓርትመንት ኔትወርክ ይሄ ነው። VLAN 20 for CS department we have this network ማለት ነው። we have to create those two VLANs ማለት ነው። first on L3 switch ማለት ነው። እሱን ለማድረግ ምን እናደርጋለን ማለት ነው። okay no enable then conft ምን ማለት ነው። መጀመሪያ VLAN 10 ማለት ነው። name for IT department ማለት ነው። next VLAN 20 for CS department ማለት ነው። ፈርስት ኔም CS ዲፓርትመንት ማለት ነው። ይህን ከጨረስን አይቀር ሁለት ኢንተርፌሶች አሉ። ኢንት ደን ሬንጅ ደን FA0/1 አፕ ቱ 2 ማለት ነው። ምንድናቸው? ስዊች ትራንክ ደን ኢንካፕሱሌሽን .12 ማለት ነው። ይህን ከጨረስን በኋላ ምን እናደርጋለን ማለት ነው። ቪቲፒ እንዳየነው ባለፈው ሁለት ሶስት አይነት ሞዶች አሉት። አንደኛው ሰርቨር ሞድ ነው። ሰርቨር ሞድ ነው ያገለግለናል። ቪላን ክሬት ማድረግ አፕዴት ማድረግ እንችላለን ማለት ነው። እሱን ተጠቅመናል። ዶሜን የፈለጋችሁን ሴም መስጠት ትችላላችሁ። ኢን ማይ ኮንቴክስት አይ ሃቭ ሳይድ ሲስኮ we have to apply on those L3 switches the same thing ማለት ነው። ይህን ጨርሰናል። አሁን ደግሞ እንደምናደርገው መጀመሪያ ኤል3 ስዊች ላይ የምንሰራውን ስራ ሁሉም ጨርሰን ብንሄድ የተሻለ ነው የሚሆነው። ቪቲፒ ክሬት አድርገናል። ኢንተርፌሱን አሳይን አድርገናል። ትራንክ ሞድ ማለት ነው። ሌላኛው እንዴት አይፒ አድሬስ ዳይናሚካሊ አሳይን እናደርጋለን ማለት ነው። እሱን ለማድረግ አይፒ DHCP እንላለን። ፑል ኔም የፈለጋችሁትን ፎር ኤግዛምፕል ቪላን 10 ማለት ለቪላን ኔትወርካችን ስንት ነው? 192.168.10.0 ማለት ነው። ለሲኤስ ዲፓርትመንት ለአይቲ ዲፓርትመንት ነው። ሳብኔት ማስኩ 255.255.0 ማለት ነው። ይህን ካልን በኋላ ዲፎልት ራውተር አለው። ዲፎልት ራውተር ደግሞ ማድረግ እንችላለን 10.1 ማለት ነው። ፈልጋችሁ መስጠት ትችላላችሁ። ዲኤንኤስንም ተመሳሳይ ማድረግ እንችላለን ከዲፎልት ራውተሩ ጋር 10.1 ማለት ነው። ይሄን ጨርሰናል። አሁን ደግሞ ለሲኤስ ዲፓርትመንት አይፒ አድሬስ ዳይናሚካሊ አሳይን እናደርግ ማለት ነው። ቪላኑን ምን በለው ቲዮንቲን በለው። ኔትወርክ ስንት ማለት ነው? 192.168.20.0 ነው። ሳብኔት ማስኩ 255.255.255.0 ነው ማለት ነው። አራቦ ዲፎልት ራውተር 192.168.20.1 ማለት ነው። ዲኤንኤስ ሰርቨሩ 192.168.20.1 ማለት ነው። ይህን ጨርሰናል። አሁን ደግሞ የምናደርግ እሱን ከማድረጋችን በፊት ኢንተርፌሶቹን ቪላን አሳይን እናድርግላቸው። ፈርስት we have side exit then int
VLAN አሁን ኔትወርኩን አሳይን ማለት አውቶማቲካሊ ስለሆነ ኦኬ then VLAN 10 ነው። ሶ እንደው ማለት ነው አይፒ አድሬስ እኛ 192.168.10.1 ነው። ይሄኛው ዲፎልት ነው። ይሄ ደግሞ ሳብኔት ማስክ ማለት ነው። ኦኬ ሶ ኔክስት ደግሞ ኢንት then VLAN what ኦኬ VLAN ቲኦንዲ ማለት ነው። ሶ ኔትወርካችን ስንት ነው? አይፒ አድሬስ ኦኬ 192.168.10.1 ማለት ነው። ሳብኔት ማስክ 255.255.0 ማለት ነው። ኦኬ ሶ ይሄን ጨረስን። አሁን ምንድነው የሚቀረን? እዚህ ላይ ሄደን L2 ላይ ሄደን አክሰስ ማድረግ ማለት ነው። ምን ቪላናችን ሶ previously we have to check first our VLAN so show VLAN እንደምታዩ ከዲፎልት ቪላን ውጭ ሌላ ምን ቪላን የለንም ማለት ነው። ሶ እሱን ክሬት እናደርጋለን። ሶ ስለማድረግ ኮንፊቲ ሶ ኢንት fa0/1 መሆን አለበት ትራንክ ሞድ መሆን አለበት ማለት ነው። ሶ ስዊች ፖርት ሞድ ትራንክ ማለት ትራንክ የትኛው ነው የሚሆን ካላችሁ እቺኛዋ ማለት ነው። እቺ ትራንክ ሞድ መሆን አለባት። ኦኬ ሶ እሱን ካልን በኋላ አሁን ኤግዚክሉን ቪቲፒውን አፕላይ እናደርጋለን። ምክንያቱም ቪላኑን አክሰስ ለማድረግ ማለት ሞዱ ምን መሆን አለበት? እዚህ ክላይንት መሆን አለበት። ኦኬ ቪቲፒ ኔምስ ቪቲፒ ዶሜኑን መሆን አለበት ሲስኮ ብለን ነው። ኦኬ ሶ አሁን ይሄኛውን እስኪበራ መጠበቅ አለብን። ኦኬ ሶ እስከዛ ድረስ እዚህኛው ላይ አፕላይ እናደርግ ማለት ነው። ሶ ይሄ ምን ይሆናል ማለት ነው? ኢንት ኮንፊቲ ከፈልጋችሁ እዚህን ቼክ ማድረግ ትችላላችሁ። ሶ ዱ ሾው ቪላን ሶ እንደምታዩት ፕሪቪየስሊ ከዲፎልት ቪላን ውጭ ምንም ቪላን የለንም ማለት ነው። ኦኬ ሶ እሱን ለማድረግ ኢንት fa0/1 ምን መሆን አለበት? ትራንክ ሞድ መሆን አለበት ብያቸዋለሁ። ኦኬ ከዛ በኋላ ሶ ቪቲፒ ሞዱን አፕላይ እናደርጋለን። ቪቲፒ ሞድ መሆን አለበት ክሊያንት መሆን አለበት። ሶ ቪቲፒ ዶሜንስ ቪቲፒ ዶሜን ደግሞ ሲስኮ መሆን አለበት ማለት ነው። ኦኬ ሶ ይሄን ጨርሰናል። አሁን እስኪ ይሄኛውን እስኪበራ ግሪን ወደ ግሪን እስኪቀየር ቼክ እናድርግ። ስለዚህ ይሄኛውን አክሰስ አድርገናል ወይስ አላደረግንም የሚለውን ቼክ እናድርግ። ዱ ሾው VLAN ኦኬ ሶ ሉክ አት ሂር we have two VLANs we have access or ደግሞ ይሄ ስዊች ሲንክሮናይዝድ አድርጎ ከሜን ሰርቨሩ አፕዴት አድርጓል ዳታቤዙን ማለት ነው። ሶ እሱን ከማድረጋችን በፊት አሁን ይሄኛው ፒሲ ማለበት VLAN ይሄኛው VLAN እሱ ለማድረግ እናደርጋለን። ሶ ኢንት fa0/2/1 ትራንክ ሞድ ስለሆነ ስዊች ፖርት ሞድ አክሰስ ማለት ነው። አክሰስ ሞድ መሆን አለበት። ስዊች ፖርት አክሰስ VLAN ስንት ነው አክሰስ የምናደርገው? VLAN 10 ማለት ነው። ኦኬ ሶ ይሄን ጨረስን። የሌላኛውን ደግሞ ኢንት fa0/3 ማለት ነው። ቱል ለፒሲዋን አፕላይ አድርገናል። ሶ ይሄኛው ደግሞ ስዊች ፖርት ሞድ ምን አለበት? አክሰስ ሞድ መሆን አለበት ማለት ነው። ኦኬ ስዊች ፖርት አገን አክሰስ የትኛው VLAN አክሰስ የምናደርገው? VLAN ቲኦንቲን ማለት ነው። ኦኬ ሶ አሁን ቼክ ማድረግ ከፈለጋችሁ ይሄኛው እስኪቀየር ድረስ ኢንተርፌሶች እዚህ ጋር እንደምታዩት ምንም አይነት ኢንተርፌስ አልነበረ። ሶ እነሱን አክሰስ ለማድረግ አሁን ይሄኛው ተቀይሯል። ሶ አሁን ቼክ ማድረግ እንችላለን ማለት ነው። ሶ እናደርጋለን። ኦኬ ሶ ዱ ሾው አሁን አሳይን ኢንተርፌስ አሳይን ሆኗል ወይስ አልሆነም ብለን ቼክ አያችሁት። አሁን አሳይን አደረገልን ማለት ነው። ሁለት አንደኛ ኢንተርፌስ fa0/2 እና fa0/3 ሶ ሪስፔክቲቭሊ አሳይን አድርጎናል ለቪላን 10 እና ቪላን 20 ማለት ነው። ሶ ይሄን ጨርሰናል እዚህ ጋር። አሁን ደግሞ የዚህኛውን ስዊች ቼክ እናድርግ። ኦኬ ሶ ዱ ሾው ምናለን ቪላኑን አክሰስ ማድረጋችን እናሳያችሁ። እንደምታዩት አክሰስ አድርገናል ሲንክሮናይዝ አድርጓል ስዊች። ሶ ነገር ግን ኢንተርፌሶቹ ምን አልተደረገም አሳይን ስቲል ዴር ሜምበር ኦፍ ዲፎልት ቪላን ማለት ነው። ሶ እሱን ለማድረግ እናደርጋለን ኢንት fa0/2 ምን አለበት? ዋኑ ትራንክ ሞድ ላይ ስለሆነ ነው። ሶ ምን መሆን አለበት? አክሰስ ሞድ መሆን አለበት። ሶ የትኛውን ስዊች ነው አክሰስ የምናደርገው? VLAN 10 ማለት ነው። ኦኬ ኔክስት ኢንት then fa0/3 ውስጥ መሆን አለበት አክሰስ ሞድ መሆን አለበት። ሞድ አክሰስ ማለት ነው። የትኛውን VLAN ነው አክሰስ የምናደርገው? VLAN ቲኦንቲን ማለት ነው። ኦኬ ሶ በዚህ መሰረት ቼክ ማድረግ እንችላለን። ስቲል እንደምታዩት እዚህ ጋር አምበር ምልክት ነው። ሶ we have to wait until it changes to
ግሪን ማለት ነው። ወደ ግሪን እስኪቀየር ድረስ ቼክ ማድረግ አለብን። አሁን ዱሾ ብላችሁ ቪላን ብትሉት አያችሁት 2 እና 3ን ምን ብሎልና አሳይን አድርጎልናል ማለት ነው። አሁን የሚቀረን እንደምታዩት ዳይናሚካል አይፒ አድሬስ አሳይን አድርገናል። አያችሁት ይሄኛውን አሳይን አድርጎልናል። ዋት አባውት ዲስ ዋን ይሄኛው ደግሞ ቲዌንቲ መሆን አለበት። አያችሁት ቲዌንቲ ኔትወርክ ነው። ዋት አባውት ዲስ ዋን ይሄኛውን እንዴት ነው የምንቀይረው ካላችሁ ኦኬ ይሄኛው ኦኬ አያችሁት ቀየራልን። አሁን ዋት አባውት ዲስ ዋን ኦኬ ይሄኛው ተቀይሯል ወይስ አልተቀየረም? ኦኬ ስቲል አሁን 20 ወደ 20 መቀየር አለበት። በቃ አሁን አሳይን አድርገናል ማለት ነው። አሁን ምንድነው የሚቀረን? አሁን ኢንተርቪላን ስቲል አፕላይ አላደረግንም። አሁን ተመሳሳይ የሆኑ ቪላኖችን ቼክ እናደርግ አፕላይ ከማድረጋችን በፊት ማለት ነው። ኦኬ ሲኤልሲ ኦኬ ቆይ አሁን እናደርጋለን ቢንግ ተመሳሳይ የሆኑትን አፕላይ ቼክ እናደርግ መጀመሪያ 10.2 ማለት ነው። ስቲል አያችሁ ተመሳሳይ የሆኑትን ቪላኖች 10 ማለት 10.2 ማለት ይሄኛው ነው 10.2 ማለት ዋት አባውት ዲፈረንት ቪላን ቢሆንስ ይሄኛውን 2 ብንለው 2 ይቺ ነች ዲፈረንት ቪላን አሉት 10ኛው ማለት ነው። እዚህ ጋር አሁን ምን መሆን አለበት? ኮሚኒኬሽን መኖር የለበትም። ምክንያቱም ስቲል we didn't apply any interVlan communication ማለት ነው። አያችሁ ተመሳሳይ ቪላን ሲሆን ኮሚኒኬት አይደራረግም ዊዛውት ኤኒ ኢንተርቪላን ማለት ነው። ኢንተርቪላን አፕላይ እስካላደረግን ድረስ ኢንተርቪላን ማድረግ አይችሉም ማለት ነው። ይህን እንደምታዩት ሪኩዌስት ታይም አውት እያለ ነው። ምክንያቱም we need ኢንተርቪላን ማለት ነው using ls receive ማለት ነው። እዚህ ጋር እንደምታዩት ምንም አይነት ሪሲቭ አላደረግን። አሁን ይሄኛው ሪሲቭ ያደርጋል ወይስ አያደርግ የሚለውን ከፈለጋችሁ ቼክ ማድረግ እንታረጋላችሁ። ፒንግ 192.168 the same VLAN 20.2 ኦኬ ይሄኛው ዲፈረንት ቪላን ነው እንደምታዩት ማለት ነው። it should be size request time out ማለት ነው። ተመሳሳይ ቪላን ቢሆንስ ካላችሁ ደግሞ 10.2 ብላችሁ 10.2 ብላችሁ ይችኛዋን አክሰስ ማድረግ ትችላላችሁ ማለት ነው። እስቲ አሁን 10.2 ብለን ቼክ እናደርገው ይሄኛውን ጨርስና ኦኬ አያችሁት ይችኛዋን 10.2 እንበላት እስኪ 10.2 ማለት ነው። አያችሁ ተመሳሳይ ቪላን ኢንተርቪላን ሲሆን ፒንግ ያደርጋል ነው ደግሞ ሪፕላይ ያገኛል ማለት ነው። ኦኬ አሁን ኢንተርቪላን እንዴት ነው አፕላይ እናደርገው ካልን ኤልሰርሲዎቹ ጋር እንሄድና ምንም ነገር ማለት አይጠበቅብንም አይቲ ራውቲንግ ብቻ ማለት ነው የሚጠበቅብን ማለት ነው። ኢንተርቪላን አፕላይ ለማድረግ ማለት ነው። ሌትስ ጎ ሂር አሁን እዚህኛው ላይ ነበር ቅድም ያየነው እንዳያችሁት ይሄኛው ዲፈረንት ቪላን ከሆነ ምን ማለት አለበት? ሪኩዌስት ታይም አውት ብሎ ነበረ። what about now after applying this interVlan ማለት ነው። እንደምታዩት የተለያየ ኔትወርክ ውስጥ ነው ያሉት። ሌትስ ትራይ እዚህ ጋር እንደምታዩት አያችሁት ኢንተርቪላን ኮሚኒኬሽን አለ ማለት ነው። አሁን do it again we have send 4 packets we have sent 4 packets received 4 packets lost 0 ማለት ነው። what about this one ይሄኛውስ ካልን አሁን ቼክ እናደርገው እስኪ ኢንተርቪላን አሁን የተለያየ መጀመሪያ የራሱን ቪላን ቼክ እናደርግለት 192.168.20.2 ማለት ነው። ተመሳሳይ ቪላን እንትን ያደርጋል ሪፕላይ ያደርጋል። what about 2.1 ዲፈረንት ከሆነስ አያችሁ ኢንተርቪላን አለ ማለት ነው። ሁሉንም በዚህ መሰረት ቼክ ማድረግ ይቻላል ማለት ነው። what about this one still it should be ping even in different areas ከዚህ ጋር previously ping አደርግም ነበር። what about now አያችሁት ተመሳሳይ look at here 20 አሁን ፒንግ አፍተር አፕላይንግ ማለት ነው። ቢፎር አያችሁት አይደል ሪኩዌስት ታይም አውት ነበር። አሁን ግን ፒንግ አድርጎልናል ማለት ነው። ይሄን ይመስላል with the help of router on stick not router on stick using ls refuge we have to create 192.168.10.3 አያችሁት still there is even in different networks ማለት ነው። አሁን ሁሉም እነኚህ ሁለቱ ቪላኖች ኢንተርቪላን ኮሚኒኬተር ደግሞ ኢንተርኮሚኒኬት አድርገዋል ማለት ነው። ይሄ ነው ራውተር ኦን ስቲክ we can create what using ls refuge we can create interVlan communication ማለት ነው። this was all about today ማለት ነው። ኔክስት በሌላ ቪዲዮ እንገናኛለን። አሁን ls refuge አላ የተጠቀምነው
በሌላኛው ደግሞ ራውተርን ተጠቅመን እንዴት ኢንተርቪላን ኮሚኒኬት ማድረግ እንችላለን የሚለው እናያለን ማለት ነው። ለዛሬው ይህን ይመስላል። ቪዲዮን ከወደዳችሁት ሳብስክራይብ፣ ሼር፣ ኮሜንት በመጻፍ ቤተሰብ መሆን ትችላላችሁ። በተለይ ሼር ይደረግ ለጓደኞቻችሁ። ይህን የሚፈልግ ሌላም ሰው ይኖራል ማለት ነው። ቢኮዝ ኢን ቱዴይስ ፕሮዳክሽን ኔትወርክ ዶስ ፖይንትስ አር ቬሪ ኢምፖርታንት ማለት ነው። ሼር አድርጉት፣ ላይክ አድርጉት፣ ሰብስክራይብ አድርጉ። በዛ መሰረት ቤተሰብ መሆን ይቻላል ማለት ነው። ለእኔም የተለያዩ ቪዲዮዎችን እንድሰራ ሞር ሞቲቬት ያደርገኛል። እስከዛው በሰላም ቆዩልኝ።